በስማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ገድላር አርሴማ ዘወርሃሰኔም ሰኔም አንድ አምላክ በሚሆን ባፍ በወልድ በመንፈስ ቅዱስ ስም አርሴማ ታርሴማ እንገድል እንጀምራለን የቅድስት አርሴማ ማላጅነት ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን በነጋም ጊዜ ንጉሡ ወደ ፍርድ አደባባይ ቅዱሳኑን ያመጧቸው ዘንድ አዘዘም ንጉሡም ፊታቸው እንደ ፀሐይ ያበራም ልብሶቻቸውም እንደ በረዶ ነጭ ሆነው አያቸው የፊታቸውም መልክ ደስተኛና ብሩ ሆኖ ከጫጉላው እንደ ወጣ ሙሽራ ይመስሉ ነበር የእስር ቤት ጠባቂውን በፍጥነት ጠርቶ ተቆጣው እህል ያበላሃቸውና ነገሥታትና መኳንንት የሚለብሱትን ይህን የክብር ልብስ ያለበስካቸው ለምንድ ነው የሚጣፍጥ የወይን መጠጥ ንስ ያጠጣሃቸው አለው የእስር ቤት ጠባቂውም መለሰም እንዲህም አለ ጌታ ሆይ እህልና ውሃን እንዳልሰጠዋቸው ይህንንም ልብስ እንዳላለበስኳቸው በእውነቱ ነግርሃለሁ ነገር ግን ሳይበሉ ይጠግባሉ ሳይጠጡም ይረካሉ ሳይታጠቡም ይነጻሉ እነሆ ከበሉና ከጠጡ ሰባት ቀናቸው ነው እኛም የምታታቸውን ጥበብ አናውቅም የልባቸውንም ጠባይ መመለስና መናገርም አንችልም ፈጽመው ያስፈሩናልና በሥጋቸው ሁልጊዜ የጥጋብ ቅንጦት አይተዋቸውም ንጉሡም የእስር ቤት ጠባቂውን ይህን ሁሉ እንዳልሰጠሃቸው ማልልኝ አለው ማለም እንዲህም አለም ሕያው ጌታዬ የተዘጋጀው የመንግሥት ዙፋን አዳራሽ የሚያስፈራው ግርማ የተሳለው ሰይፍህና ጦርህ ይሰንጥቁኝ የውጎኝ አንገቴን ይቁረጡኝ ለእነዚህ ሰዎች ከክፋት በቀር መልካምን ነገር አድርጌ ቢሆን የእስር ቤታቸውን በር አልከፈትኩም የበራቸውንም ቁልፍ አልከፈትኩም ነገር ግን በዚሽ ሌሊት በእስር ቤት ውስጥ ብርሃን በላያቸው ወረደም እንደ ጥዋት ብርሃንም ሆነም እኛም በዚህ ትልቅ የብርሃን አምድ የተነሳ ድንገጥን ተንቀጠቀጥን ያን ጊዜም የሚበሉትንና የሚጠጡትን የሰጣቸውን እንጃም ተቆጣውም እንዲህም አለው እንደ ክርስቲያን ዘመዶቻቸው ለሥጋቸው እንደማይራሩና ለራሳቸው ምረት የሌላቸው የልባቸው ክፋት የማይተዋቸው የእነዚህን ምታተኞችና አሳቾች ምታት የምታያንተነህነ አለው የእስር ቤቱ ጠባቂም ለንጉሡ መለሰም ይህን ሁሉ ካላየ ነገሬን አታምነኝም ዛሬም በዚሽ ቀን ያየውትን እነግር ዘንድ ስማኝ አለው ከሌሊቱም እኩሌታ በእነዚህ ሰዎች ላይ ሀያ ሰባት አክሊሎች ወረዱም በኃይለኞችም ጎልማሶች እጅ ወደ ውስጥ ገቡም በዋጋም ምሳሌ የላቸውም ከዚያም በኋላ ከእነርሱ የሚያንሱ መጡም እኔም በልቤ በብርሃን አክሊል ከእነዚህ ሁሉ የሚያንሱ እነዚያ ክሊላት ምንድ ናቸው አሉ ከእነርሱም አንዱ መለሰልኝ የምታምንና የምትበረታ ብትሆን ብርሃን እስከ ይሞላል አንተንም በአደባባይ ለሰማዕትነት ያቀርቡሃል አለኝ መለስኩለት አቤቱ ይቅርታህና ምረት ትድረሰኝ እንዴት ሰማዕት ሆናለሁኝ እኔ አረማዊና ጣዖት የማመልክ ሰሆን አልኮት መለሰልኝም እንዲህም አለኝ በንጉሡ ፊት በምትቆምበት ጊዜ ለአንተ የውቀት ጥበብ ይላክልሃል ጸጋም ይሰጥሃል በምርመራ ጊዜ የምትናገረው አንተ አይደለህም በላይ ጸጋ ይላክልሃል እንጂም በላይ ይናገራል እነሆ አንተ ይችን ነገር በተናገርከኝና በመረመርከኝ ጊዜ አስታወስኳት መጀመሪያ በልቤ ረስቻታለሁና ንጉሡም መለሰም እንዲህም አለው ከሕይወት ይልቅ ሞትን አሁን እሰጥሃለሁ የማይሆነውንና የማይጠቅመውን የቅዠት ልምህን ስለ ታመንክ የሰዎችን አክሊሎች ተስፋ ስታድርግ ራስህንና የዚህን ዓለም ኑሮ ታጠፋለ ይኸውም ክብርና ብልጽግና ነው ልጆችህንና ሚስትህንም ትተዋለህ አዎን ሰማዕት ወን ዘንድ ወዳለሁ በእነዚህ ክርስቲያን ሰዎች አምላክ አምናለሁ በሰማዕትነት ደማቸው ትጠመቃለሁ አለም ያን ጊዜም ንጉሡ ተቆጣ ያንን የእስር ቤት ጠባቂ በሰይፍ ራሱን ይቆርጡ ዘንድ አዘዘም ወደ እነዚህም ቅዱሳን ተመልሶ ተስማማም ዳግመኛም እጆቹን ዘርግቶ ወደ ብርትና ብፅት አርሴማ ቅድስት ተመለክተም በንጉሱም ዘንድ ቆማ አያት ጮኸም እመቤቴ ቤት ቅድስት አርሴማ ሆይ በጸሎትሽ አስብኝ መንገዴን ያበራልኝ ለአጢአተኛውና ለበደለኛው የጽድቅን አክሊል ይሰጠኝ ዘንድ ወደ እግዚአብሔር ምረትን ለምኝልኝ ምሕረታቸውና የእነዚህ ቅዱሳን ሰማት ጸሎታቸውም ትድረሰኛ ለም ቃል አሜን አለው እነዚህም ቅዱሳን ሰማት ባዩ ጊዜ እግዚአብሔርን ፈጽሞ አመሰገኑት አረማዊ ሲሆን በአንዲት ቃል አምንም የዚህን ሰው እሳ ስለ አመሰገኑም አባቶቼና ወንድሞቼ ሆይ እስቲ አስቡት ይህንንም ልብ በሉት ይህና አረማዊ እንደ መረጠው በአንዲት ጊዜም ወደ ደስታ ገነት እንዳገባው እንዲሁም እኛንም ባለንበት ይመርጠን ዘንድ ሁላችንን የኢትዮጵያን ሕዝቦች ቅድስ ታርሴማ ለዘላለሙ በጸሎትሽና በልመናሽ አስቢን አሜን ይህም ሰው ሰማዕትነቱን ፈጸመም በድኑን በምድረ በዳ ጣሉት አብሬዎችና ሞራዎችም አልበሉትም መላእክት ይጠብቁታልና ቅዱሳን ሰማትም አደነቁት ሰማት መሆንን ቀድሞአቸዋልና ንጉሡም መለሰም ካለማወቅ ወደ ማወቅ ልባችሁ በውኑ አልተመለሰምን አላቸው ቅዱሳን ሰማት መለሱለት ልብና እውቀት አለን በእግዚአብሔር አምላካችን ዘንድ ልባችን አልሳተም አንተ ግን ልብና እውቀት የሌለ ፈጣሪን የማታውቅ ስለ ሊና መታወር በጨለማና በሞት ጥላ ትቀምጣለህ ስለ እግዚአብሔር አምላካችን ገላችንና ሰማትነታችን እስከምንፈጽም ድረስ ከኀጢአት እንቅልፍ የምትነቃበት ጊዜ የለም ብትወድስ የቻል ከሆን ያል መከራ አዘጋጅልን ወደ አምላካችን ፊት እንደርስ ዘንድ ፍርድህን እማፋጥንልን በዚያም ዋጋችንን እናገኛለን ከእርሱ ዘንድ የለመንነውን ይሰጠናል አንተ ግን ታሳዝነናለ ታስለቅሰናለ ከአባት ከሰይጣን ጋር ወደ ገሃነም ጥልቅ ስለምትወርድ ወደ አምላክ ወደ እግዚአብሔር ተመልሰ ካልተጸጸት ካሉት ንጉሡም መለሳም የምዘገይላችሁ ስለ እናንተ አይደለም በአንዲት ጊዜ ሞትን በሰጠኋችሁ ነበር ስለ እናንተ እንዳታዝን የዚሽ መልካም ሴት ልቧ እንዳይጎሰቁልና እንዳይደክም እንጂ እናንተን በመውደድ በዓለም ያላትን ሁሉ ትታ ከዚህ መታለችና አሁንም ደግ ትሆን ዘንድ ንገሯት እናንተን እምታችኋለሁ ከእሥራታችሁም እፈታችኋለሁ በዚህም ቅጣት አልቀጣችሁም ያለ ድካምና ሐዘን ትቀመጣላችሁ እንጂም ወደ ወደዳችሁትም ያለ ሐዘን እልካችኋለሁ አላቸው ቅዱሳን ሰማትም መለሱለት እንዲህም አሉት በማይጠቅምህ ለምን ፈጽመ ትደክማለህ ነገር ግን ስትሰድብህና ስትቆጣህ ሰማ በአንተ ላይ የሚሆነውን ታምርና ድንቅም ታስረዳ ዘንድ አንተ ንገራት ለእኛስ የሰማያትና የምድር ንጉሥ ወደ ሆነው ወደ አምላካችን ፈጽመን እንሄድ ዘንድ የወደድከውን ስጠን የዚህን ዓለም ኑሮ አንወድም የዚህን ዓለም ኑሮ የሚያስብ ወደ እግዚአብሔር መንግሥት የሚገባ ሰው የለምናም ለእኛ ግን ስጋችን በምድር ቁሟል ነፍሳችን ግን እግዚአብሔርን ትታመነዋለች እርሱ ረዳታችንና መጠጊያችን ነውናም ወደ እርሱም ትወጣና ትደርስ ዘንድ ትወዳለች አሉት ንጉሡም መለሰም በሥራ የከፋችሁና በነገር የምትዋሹ የበደል ሠራተኞች እኔ ሥጋችሁን እንዳመድና በነፋስ ፊት እንዳለ ትቤ ያደርጋለሁ እናንተ ቅድስ ታርሴማ የምትሏት አማልክቶቼንም የቀጠቀጠቻቸው የተረገመች የምታስፈራና የምታስደነግጥ ይህችን ሴት ካልነገራቸኋትና በእጄ ካላሰኛችኋት ከእኔ ማምለጥ እንዴት ትችላላችው እኔ ግን ስሟን በማስብ ጊዜ ሥጋዬ ሁሉ ይንቀጠቀጣል ኀይል የሚደክማል የማይሻር ብዙ ምትሃት አላትናም ቅዱሳን ሰማት መለሱለት እንዲህም አሉት አንተ ግን ክፉና ጠማማ ከዚች ቅድስት ቅድስ ታርሴማ ግን የእግዚአብሔር አይል አይወገድምና ስለዚህም ታስፈርሃለች ታስደነግጥሃለች እነሆ በላያችን ቅጣትን አድርግ ለዱራውሬዎችም ሥጋችንን ስጥ እነሱ በፈጣሪያቸው ትእዛዝ ይጠብቁናልና በእኛ ትዛዝ ግን አይደለም ጌታችንም ለቅዱሳኑ ተማሪዎቼ እነዚህም የአርማትያስ ዮሴፍና የኢየሩሳሌሙ ኒቆዲሞስ ናቸው ሥጋውን ከሰጠ በኋላ ራሱን ከሙታን ጋር አደረገም የሙታንም መጀመሪያ ሆነም እኛም ማዳን ለሚችለው ነፍሳችንን እንሰጣለን ይኸውም አምላካችንና መድኒታችን ነው ስለ እኛ የሞተው በእርሱም ሞት የፍጥረት ሁሉ መጀመሪያ በሆነው በአዳም በደር ከመጀመሪያ እስከ ዛሬ ድረስ የታሰሩትን ሰዎች ሁሉ አዳነም ያን ጊዜም ንጉሡ እነዚህን ቅዱሳን ሰማት የሥጋቸው ክፍል እስከሚበጣጠስ ድረስ በዱላዎችና ባለንጋዎች ይመታቸውና ወደ እስር ቤት የሚወስዷቸው ዘንድ አዘዘም በዚያም ከእነርሱ ለእያንዳንዳቸው ሦስት መቶ ግርፋት ይገርፏቸው ዘንድ ወታደሮቹ እስከ ዘላለም ድረስ ኃይለኛ የሚያስፈራና ብርቱ የሆነውን ንጉሥ ለምን ታበሳጩታላችው ንቁታ አላችሁ እያሉ ንጉሡ እንዳዘዛቸው አደረጉም ከዚህም በኋላ እነዚህን ቅዱሳን ወደ እስር ቤት ወሰዷቸው በዚያም ብሩክት ቅድስ ታርሴማን አገኟት ሰላምታም ሰጥጧት በላያቸው የሆነውን ሁሉ ከጠላታቸው እጅ እግዚአብሔር እንዳዳናቸው ነገረዋት እርሷም በቅዱሳኖቹ ላይ እግዚአብሔር ያደረገውን ታምር ታደንቅ ነበር በመጻሕፍትም ቃል መከረቻቸው ቃሏም የሚጣፍጥና ከንፈሮቿም የሚጥሙ ናቸውና ይህንንም ሲነጋገሩ ብሩክት ቅድስ ታርሴማት ወደ ንጉሥ ይወስዷት ዘንድ የንጉሥ መልእክተኞች መጡም ባዩአት ጊዜም ተንቀጥቀጡ እንደ ቅጠልም ረገፉም እርሷ ግን በጸሎቷ ኃይል አነሳቻቸው ከዚህ በኋላም ወደ ንጉሡ አቀረቧት በፊጡም ቆመች በተንኰል ነገር አንቺ ሴት ሆይ እንደ ምን ዋልሽ መልክሽ ያማረ ነው የፊትሽም ደምግባት ግባት መልካም ነው አላት ብሩክት ቅድስ ታርሴማ ግን በስድብ ቃል እየሰደበችና እየተቈጣሽ መለሰችለት አንተ ውሻ እኔ ካንተ ጋር አልነጋገርም ሐዋርያው ክርስቲያን ያልሆነውን እንዴት አደርክ እንዴት ዋል ካትበሉት እንዴት አደርክ እንዴት ዋልክ የሚል ቢኖር በሥራው ወይም በአምልኮቱ አንድ እንዳለው በቃልህ ነገር አንድ አልሆንክም አለችው ንጉሡም መለሰም እኔ መልካምን ነገር ስነግርሽ አንቺ ግን የስድብን ነገር በእኔ ላይ ታስቀድም ያለሽ አላት ብሩክት ቅድስ ታርሴማም መለሰችለት በልብ ውስጥ መልካም ሥራ የለም አንተ የምድር አውሬ ጉድጓድ የትናንሾች ቀበሮች መሮጫም የርኩሳን አጋንንት መጠጊያና የጅቦሽ ማደሪያ ያለ አንተ ማደሪያ የላቸውምና አለችው ንጉሡ መለሰም እንዲህም አላት ብሩክ ታርሴማን ይህን ሁሉ ስድብሽን እኔ ይቀበለዋለሁ በትዕግሥትም አልፈዋለሁ እኔ ወድሻለሁ አልጠላሽምናም አሁንም በወርቅና በብር ዙፋን የተቀምጬ የንጉሥ ሚስት እንድትባይ ነጫጭ ልብሶችን እንግዲህ ልበሽ በአርማንያ ሴቶች ሁሉ ላይ ትነግሻለሽ አንቺ ግን የፊትሽ ውበት ያማረ ነው ልብሽ ግን ጠማማና የከፋ ነው ሰው ፊቱ ያማረ ቢሆን ልቡም ያማረ ነው ፊቱ የከፋና የተቋጠረ ቢሆን ግን እንዲሁ ልቡም የከፋ ነው አንቺ ግን እንደዚህ አልሆንሽም እኔም ስለ አንቺ ያደንቃለሁ የማይጠቅምሽን ስለያሽ ጠባይሽም መልካም አልሆነም እኔ ግን ወደ እኔ ትመጭና ከእኔ ጋር ትሰስኝ ዘንድ አስቀድሞ መክርሻለው አስተምርሻለሁ ቅድስ ታርሴ ማመለሰች ልብህ የደነደነ ሰነፎይ ኀጢአትን ሁሉ ይቅር ይል ዘንድ ወደ አምላክ እግዚአብሔር ትመለስ ዘንድ በተሻለ ነበር ቃሉ ሕይወት ሸክሙ ቀላል ነውና ከእርሱ ዘንድ ምረትና ይቅርታ አለም ትእዛዙ ሁሉ የታመነ ነው መንገዶቹ ሁሉ ብርሃን ናቸውና ወደ ጽድቅ መንገድ ይመርሃል ሞትና ሐዘንም ወደ ሌለበት ልብ ግን የተዘጋና የተለጎመ ሆነም የክፋትም ሙዳይ ነው የሬት በደልም ገንቦ ነው ፈጣሪ እግዚአብሔርን መፍራት በልብህ የለምና እኛን ግን ለወንድሞቻችን መልካምን እንድናደርግ ለጽድቅና ለፍቅር ራሳችንን ዝቅ እንድናደርግ አዞናልና የአምላካችን ነገሩ ሁሉ የጠራና ንጹሕ ነው ንጹሕ የሆነች ነፍስን ይወዳል ለንጹሖች ማደሪያ ነውና ነገር ግን የርኩሳንና የቂመኞችን ጸሎት አይሰማም ነቢዩ ዳዊት ደማፍሳሽና ሸንጋይን ሰው እግዚአብሔር ይጸየፋል እንዳለ ዳግመኛም ሰው ግን ክቡር ሲሆን አላወቀም ልብ እንደሌላቸው እንሰሳ ሆነም ተመሰላቸውም ከእህቶቻቸውና ከእናቶቻቸው ጋር የልብ ዕውቀት ስለሌላቸው እንደሚሰስን ሆኑ እንዳለው አንተም የልብውርና ዕውቀትን ያጣህ ስለሆን ተመሰልካቸው ሥጋህን ከዝሙትና ከርኩስ የምታነጻበት የለህም አለችው ንጉሡም መለሰም ብሩክት ቅድስ ታርሴማ ስለ ክብርሽ ግዛት ከሩቅ የሚያያይን ሳለኝ የልብውር ስትኝና ስሰድቪ ይህንን ሁሉ በጸጋ ቀበለዋለሁ በትዕግሥትም አልፎአለው አላት ብሩክት ቅድስት አስሴማም መለሰች እውር ብትሆንስ በደል ባልሆነም ነበር አሁን ግን እውቀት የለህም መድኃኒታችን ማንም ሌላ የማይሠራውን ሥራ ባልሠራ ሥራዬን አትመኑም የአባቴን ሥራ ብሠራ ግን እኔም ባታምኑም እናንተ ሥራዬን አይሁድን እንዳላቸው እንዲሁም አንተኛን ባታምን አማለክቶች መሥራት የማይችሉትን እግዚአብሔር በፊት በሠራልን ሥራ ምን አሁንም በጌታችን በኢየሱስ ክርስቶስ ስም እንድታምን ጸልይልሃለን ከብዙ ዘመንም በኋላ አምላክህን እግዚአብሔርን ታስበዋለሁ ርኩሳን መናፍስ ባስቸግሩህና ባሠቃይሁ ጊዜ ሥጋህን እስከምትበላና ደምህን እስከምትጠጣ ድረስ ያሳብዱሃል አለችው ንጉሡም መለሰላት ማመኔን ብትወጅግን ከእኔ ጋር ፍቅርን አድርጊም ከትእዛዝ የማትተላለፊ እኔ ለአምላክሽ እገዛለሁና ይህንንም ነገር በተናገረ ጊዜ መንፈስ ርኩስ ፊቱን መታው ከእናት ማፀን ጀመሮ ያሳደግኩህንና በሥራ ሁሉ ልብ አፍና ብርታት ስሆነ በኃይል የብርታት የክርስቲያንን ልጆች እንድታስጨንቃቸው እስከ ዛሬ ያደረስኩ እኔን ለምን ተውከኝ እያለ ዛሬ ግን በክፋቷ ብዛት ሁልጊዜ ስለምታስቸግረኝ ስለዚህ ሴት እግዚአብሔር አምላክን ታመልክ ዘንድ ወደድከን አለችው ዳግመኛም ዲያብሎስ ስለዚህ ሴት እኔን የረሳኸኝ ለምንድን ነው አለው እሺ ብትኝ ለአምላክ አልካት ያን ጊዜም አፉ እስከሚጣመም ድረስ በምድር ላይ ወደቅም አፉም ተከፈተም እንደርኩስ በድንም ሆነም ያን ጊዜም ብሩክት ቅድስ ታርሴማ ከንፈሮቿን ሳትገል በመንፈስ ቅዱስ ፈገጋለች የምታመልኳቸው አማልክቶቻችሁ ገዳዮች ናቸው ያለው የነቢዩ ቃል ተፈጸመብህ አለችው ዳግመኛም የአሕዛብ አማልክት አጋንንት ናቸው እግዚአብሔር ግን ሰማያትን ፈጠረ እምነትና መልካም በፊቱ ናቸው ምስጋናና የክብር ልልና በመቅደሱ ናቸው አለም ከዚህም በኋላ ንጉሡ በቁጣና በማዕት ተነሳም ለርኩሳን አማልክቶቹ ይሰዉ ዘንድ ሰማዕታቱን አዘዛቸው ይህንም ሲናገር የጣዖቱ ካህናት መጡም አማልክቶቹ እንደ ተሰበሩና እንደ ጠፉ ነገሩት ቅድስ ታርሴማ ወደ ቲያጥሮን አዳራሽ በመጣሽ ጊዜ አማልክቶቻችን ተሰበሩ ዳግመኛም ካህናቱ መምጣቷን ከሰማን ጀምሮ አማልክተኞቻችንን ተግተንን ጠብቅ ዘንድ ረፍት የለንም እንቅልፍም ቢሆን እያሉም ወደ ንጉሡ እርሱ ራሱ ዲዮስጣዎስ እርሷን ስለ ፈራ በዱር እንዳለ የበረሃ እንደ ሜዳ ውርንጫ ሌሊት ሁሉ ይጮኋል ከእርሷም ወደ ዱር ይሸሽ ዘንድ ይወዳል እያሉ ነገሩት ስለዚህም ስለ እርሷ የምናደርገውን አጣን አማልክቶቻችን በእርሷ ኃይል የተጣሉም የተሰበሩና የተበታተኑ ሆነዋልናም እንደ እነርሱ እንዳታደርገን እኛም እርሷን እንፈራለን የምንሰዋውን መሥዋዕትና የምናርደውን ላም የሚቀበለን አላገኘንም የኪልቅያና የሶርያ ሰዎች ብርክት ቅድስ ታርሴማ የሚሏት ይች ሴት ካልሞተች አገራችን ሁሉ ይጠፋል መንግሥታችንም ይሻራል አማልክቶቻችንም ይተውናል እኛን ትተው ወደ ባሕርና ወደ የብስ ወደ ምድረ በዳም ይሄዳሉ ዛሬም ወዮልን ለእኛ ወዮም ከጠላቶቻችን እጅ ማን ያድነናል? ምግባችንና ልብሳችን ማን ይሰጠናል በየጊዜውና በየዘመኑ ዝናም ማን ያዘንብልናል ምንጮቻችንን ማን ያመነጭልናል የሥራችንንስ ፍሬ ማን ያበዛልናል ማን ይጠብቀናል ማን ያድነናል ሕፃናቶቻችንና ጎልማሶቻችንንስ ማን ያሳድግልናል ያለ እነዚያ ማን ይጠብቀናል ይረዳናል እያሉ ጮኹም ያን ጊዜም ከእነርሱ አንዱ ተነሳም እንዲህም አለ ንጉሥ ድርጣድስ ሆይ ይህችን ሴት መገደለዋን ካላፈጠን አንተ በክፉ ሞት ሁለተኛውም ተነሳ እንዲህ አለ ንጉሥ ሆይ እርሷን የምትወዳትሆን የእርሷን ፍቅር አታስብ ጠባቂዋ ተበቅሎ በምድር ፊት ያጠፋሃል አለው ይህች ሴት ላንተ አይደለችም ነገር ግን በአርማንያ አገሮች ሁሉ ያማረችና የከበረች ናት ዳግመኛም በቂልኪያና በእስያ ምድር ተወልዳ ባደገች በእርሷም አገር በሥራ ሁሉ እርሷን የሚመስል የለም የሚሞት የምድር ንጉሥ ሚስት የምትሆን ቢሆን ኖሮ የቂልኪያና የእስያ ንጉሥት ሚስቱ ትሆነው ዘንድ ፈልጎ ባገኛትና ባጫትም ነበር እርሷንም ወደ እኛ ባላካትም ነበር አንተ ግን እርሷን ለማግኘት በአእምሮ ጉለት በከንቱና በብላሽ ፈጽመ ደክማለህ አለው ያን ጊዜም ንጉሡ ተቈጣና ይህን የተናገረውን ከሁለት ክፍል ቈረጠው ሁለተኛውንም ተነሳና ቅድስ ታርሴማ ስለሚሏት ስለዚች የምትደነቅና የምትፈራ ሴት እኔ ፈጽም ያደንቃለው አለም እርሷን የሚመስል በምድር ሁሉ አላገኘሁምና ከአባታችን አዳምና ከእናታችን ይሔዋን ልጆች ከሰማይ በታች ወይም በምድር ላይ ሥራዋ የሚያስደንቅ የመልኳም ውበት ነውና በፀሐይ ላይ ያለ የብርሌን መልክ ትመስላለች ብርሃን ወይም መብራትን ምንም አትፈልግም የሥጋዋ ንጽሕና ነጭና የጠሩ ከሆኑ ሁለመናዋ የበራ ነውና ነገሥታትና መኳንንት ደምግቧቷም ቢያዩ ከግርሟዋ ከፍታ የተነሳ አድንቀው በሰገዱላት ነበር ወርቅና እጅ መንሻም ባመጡላት ነበር እኔም ጥላዋ እንዲያገኘኝ በእርሷ ዘንድ ሰግድላትና እገዛላት ዘንድ እወዳለሁ አለም እርሱንም በሰይፍ ቈረጠው ሁለቱን ሰማት ሆኑም ብሩቅት ቅድስ ታርሴማ ሆይ የረዴትሽ ጥላ ሁላችን የክርስቲያን ሕዝቦችን